የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው። ፍሬው ያማረ ዘር እንዲበዛለት ቴዲ ደስ ይለዋል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት ቴዲ ደስ ይለዋል ልጅ ሲወለድለት። እንዴስ ነቃሽ እንዴ? ቁርስ እየሰራ ነው እንዴ? አዎ፣ ምንም ቁርስ ሰርቼ ባልጋ ላይ ብያስቤ ነበር። ነክተሽ አበላሽሽ። ግድ የለም መመለሳለሁ። እሺ እሺ እሺ። ምን እየሰራ ነው ዛሬ? እንዴ ሁሉም አለ። ትንሽ ደቂቃ ብቻ ሁሉም አለ። አቤት ጉራ። እኔ ምልሽ ከተነሳሽ አይቀር ወተቱን ልጣለዋ? አይ ሻይ ይሻለኛል ቴዲ። እንዴ አስቱ ደሞ ወተት ይሻላል እንዴ? ልጁ ለሚጠባው ያስፈልጋል ወተት ይሻላል። ለምን በሰሪንጅ ጡት ውስጥ አጨመርለትም? እምቢ ካልሽ ይቀርልሻል። እንዴ ልጁን ብቻውን ትተሽ ነው እንዴ መጣሽው? አቤት አለች ትዬ። እሺ አባትየው። አዲስ ሰራኛ ሻ በለውን ቅልፉን ተኝቷል። አዎ እኔ ደግሞ ያልተኛ መስሎኝ። ግን አስቱ ይኸውልሽ ብቻውን ትተሽ አትምጪ። ኧረ እኔ ብቻውን ለሰከንድ ትቼው እኮ አላውቅም። እና በሪሞት ኮንትሮል ከታተለዋለሁ እያልሽ? አይ ቴዲ ልጆችን እኮ የሚጠብቋቸው መላእክቶች ናቸው። እሱ ስልክ ነሽ። ግን ያው ለጥንቃቄው ያህል ሊታፈን ይችላል። ብቻውን ባታዩ ጥሩ ካልክሽ። አዎ እሺ። እስቲ ነው የሚያምርብሽ። እሱ እሺ በልሽ። እንዲበዛለት ቴዲ ደስ ይለዋል ልጅ ሲወለድለት። ፍሬው ያማረ አስተያየት መስጠት አይቻልም። እኔ ነው የምሰራው። በቃ አይቻልም አስተያየት መስጠት፣ ቁጭ ብሎ ማየት ብቻ። በእጅሽም አትበይም። እኔ ነው የማጎርስሽ። ኧረ ለምን አታኝክልኝ? አሱ ሁለተኛ ላይ ስደግም ያማረ ዘር ፒፒፒ አስቱ ቢ እና በሽታው ቆንጆ ቁርስ መስል ደ አይደለ ቆንጆን? እኔ እኮ ነው የሰራሁት። ደግሞ ስለ ስሙ አታስቢሽ፣ እንደ ቁርሱ ቆንጆ የሆነ ስም አዘጋጅቻለሁ። እንዴ ስሙማ ገና ሳይወለድ ይወጣ እኮ ነው። ማለት ማን ያወጣለት? እኔ እናቱ ነኝ ያወጣውለት። እኔ ደግሞ ክምርሽን መስሎኝ። ድጋፌ ነህ ብየዋለሁ። እሱ ምን ሆናል? በሰራተኝነት ተጠብሼ የወለድኩት ልጄ እኮ ነው።
ሰማውጣት ይነሳይ ለነገሩ አንተ ምን ታደርክ እንዴ አራ አስቴር እንዳይሰሙሽ እንዴ እኔ ሲሆንሽ ቹቹና ሀረገይን ጉዳይ ቢሰሙ ምን ይላሉ ደሞ እዚህ ቤት አንቺ እንደ ሰራተኛ ሆነሽ ኖርሻል ኑሮዬን ማን አለ ስሜ ግን ያው ሰራተኛ ነው እኔ ግን ስምሽ አስቴር እንደሆነ ነው ማቀው አንዳችንም እዚህ ቤት ከአስቴር ውጪ ጠርተንሽ አናውቅም ለዚያውም ያሞላቀቅን አስቱ አስቱካ አስቱዬ ይያልን ነው እንታላሽ አዋክ እስኪ ወጣ በልና ፏደንና ቸስታውን አስቴርን ታቋታላችሁ ወይ በላቸው አስቴር የተያረክ ሰራተኛ ይሏል እነሱን ታያቸው አንቺ ግን ሰራተኛ ሆነሽ ማታቂም አይደለሽም እቺ ምን ምን ድምፅ ስሰማ እኮ ድጋፌ ነው የተነሳ መስሎኝ። ኧረ እንዲህ ኧረ አስቱተ የበዳትሽ ድጋፌ ነህ እንዲህ ይለምድብሻል እንደሷት በይ። ይልማልብኝ ሆዴን አንቀፍ ድጄ ዘጠኝ ወር ሙሉ ደፋ ቀና ብዬ እኮ ነው የወለድኩት። ይለምድብሻል ይልማል። አስቴር ስነ ስርዓት ያጅ እንጂ እንዴ ተስፋሁን ነው ስሙ። ተስፋሁን ቴዎድሮስ ደስ አይልም ስሙ? ተስፋሁን ቴዎድሮስ ቴዲ ስርዓት ይኑረ። ተስፋሁን ምናምን እያልክ ጭራሽ ልጁን ግራ አታጋባው። ድጋፌነ ነው ብየዋለሁ ድጋፌነ ነው። ስኳር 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 ነሽ ስኳር ስንት ገባ ስኳር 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 እኔ ምላችሁ ሽኳ እንደመጣሽ ግን አውቃችኋል ሽኳ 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 ማ አስቴር ነው በስታ መጣች እንዴ ለማንኛውም ግን በጣም በጣም ነው ምን ገርመውኝ እንዴት የውነት የናት ጡት ነካሽ ማለትኛ ማለት የማን ጡት ነከሰ እሷ ለኛ እናታችን ማለት ናት እና ምን ሆነ ምንድን ነው የምትለው እንኳን ማርያም ማረች ይሰንላት ጋና መምጣቱ አይደል እንዴ ሄደንማ መጠየቅ አለብን የሆነ ነገር ይዘን እሱማ ግዴታችን ግዴታችን ነው ምን ሆነ ግን ምን ይዘን ይሄድ ነው ትልቁ ጥያቄ ምን ይዘን ይሄድ ግን የምር ምን ይዘን ይሄድ እኔ ስወለድ ማዘር ሁለት በግ እንደመጣላት ነግራኛለች በጣም ጥሩ በቃ ችግር የለውም ሄደ የዛሬ 40 አመት አንድ በግ 6 ብር ከሆነ አሁን ደግሞ 12 ብር ምናን ይዘን ይሄድ አበቃ 12 ብር ይዘን ይሄድ አረባክ አስሮ ልብ ይዘል ምን አባቱ አናታ አንና ታዲያ አንተ ትፈልገኝ ስንት አመት ነው ታወራለህ እንዴ አይደብረም እንዴ እንዴ ምን ሙርት ይዛል ነው በግምና ምን ይያልክ ተረፍዳለህ እንዴ በደንጋጤ በሽታ ላይ ልጥለም እንዴ ለምን ቅልጥ ቆይ አይደል እንዴ በቃ ምን ይዘን ይል በቃ አሁን ወደ ጉዳዩ እንዴት ምንድነው ተይዞ የሚከደው በቃ ወደ ነገር ይዘን በቃ እሺ ቀለል ያለ ነገር በቃ ኬክ ይዘን እንዴ ይሄ ምርጥ ሳሪ በቃ ኬክ ያበዳሳ በቃ ምርጥ ምርጥ ሀሳብ ግን ምን ያለው ኬክ ዶሮ ከ500 ከ600 ብር አይበልጥም እንዴ ኬክ ኬክ ቀልድሽ እኮ አይጠገብም ሰማ ባለፈው ለኢንጂነሩ ስንት ብር እንደገዛውለት አሁን 3000 ብር 3000 አዎ ለውም አንድ ተኩል በቃ ቀላል አንድ 1000 ብር አለብን ማለት ነው በቃ ቀላል አይደል ቀላል በጣም 3000 ብር አለ ቀላል ምን አለ አንድ 1000 ያው የለንም እንጂ ቢኖረን ችግር የለውም ሶስት ሺህ ላይ ትጋር እንዳንድ ሺህ አሁን እሺ ቆይ አሁን ኬት እናምጣ እንዴ እንዴ ኬት እናምጣ እኔ አበዳ ሰባል ለምን ስፖኪውን አንቀላቀሉም ከዛ አረ እናንተ ልጆች እኔ ማ አረ በቃ ከዚህ ሐሳቡቱ ምንድን ነው እንዴ በቃ ጽድቅ እኮ ነው እኮ በቃ ይሄንን ሸጣል በቃ ልንጠይቅ አረ እና ሰጣን እንደዚህ አረ አይደብረም እኔ ምን አይነት ሐሳብ ነው ያለህ በቃ እሺ በቃ ሌላ ሐሳብ አምጣሽ ኬት እናምጣሽ በቃ ለምን ቹቹ አንጠይቃትም በቃ የስ ለመሰለ ነይ ለመረዳ ልጅ አንቺ እኮ ማለት ነው እንዴ መማርሽ እኮ በሁለት አመት አንዴም ቢሆን እኮ ለዚህ እኮ ነው የሚጠቅመው አቦ እናት ቀልዱን ተውና አይ ከምር ነው በቃ ይላ አንደኛ የሰራንበት ነው ከነቫቱ ከነታክሱ አንድ ላይ ጨመርመርመር አርጋ የመኪናውንም ፋማና አርጋ ተስተንኛ በዛ ላይ ኬኩም እሷ ቤት ነው የሚገባው እሷ ቤት ነው የሚገባው ደውላት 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 ይደውላት ደውላት አቆይ ነው ልደውልላት እሺ ደውላት ስልኩ አለ ደውላት አለኝ ስም ስታወጣ በራሱ አታፍረም ለምንድን ነው ማፍረው እንዴት ነው ማታፍረው ለምንድን ነው ማፍረው አንተ ስም አውጪ ያደረገ ማን ነው እንደምን አደረራችሁ እስቲ ደህና አደርሽ ቹቺ ደህና አደርሽ ተኝተሽ አደርሽ አው ቁጭ በአንድ ቀን ትዳር ጭቅጭቅ አይከብድም እንዴ ቹቹ አታፍርም ትላለች እንዴ ቆይ አባት ለልጁ ስም ቢያወጣ ምንድን ነው ችግሩ ኧረ ምንም ችግር የለም አልበለዋል እኮ ተስፋሁን ቴዎድሮስ ደስ አይልም ስም አሪፍ አይደለም
አሪፍ የመሆን ያለመሆን ጉዳይ ሳይሆን ስም የማውጣት መብት ያለኝ 9 ወር ሙሉ ተሸክሜ በየወለድኩት እኔ ነኝ። ስለዚህ ስሙን ማውጣለት እኔ ነኝ። አንቺስ ማን አልሽ? እስቲ ድጋፊን ቆይና ምንድን ነው የሚያጨቃጭቃት? ዝማቴ እንዴት? ሁለቱም ስም እኮ አንድ ነው። ሁለታችሁም እጦታችሁን ነው ልታሟሉበት እየሞከራችሁ ያላችሁት። ምን ትላለች እቺ? ተስፋና ድጋፍ እንዴት አንድ ይሆናል? ምን ያለያየዋል? እንዴት? ተስፋም ያው ድጋፍ ነው። ይልቅ ሁለቱን የሚያያይስ ፈልጉ። ማለት ለሁለቱም ቢሆን የምርኩዝ ወይ ከዘራ ነው። ልጆቹ በእናትሽ አትቀልጂ። ከህይወት ያጣሁትን ጣዕም ሰጥቶ ተስፋዬን ያለመለመልኝ አንድ ልጄ ነው። እሺ ያ ላስቱ ደግሞ ወደፊት የሚጦራት የሚደግፋት አንድ ልጇ ነው። ቹቹዬ፣ እኔ ስለ ወደፊቱ አይደለም። እኔ ልጄ አድጎ ጤናማ ሆኖ ወደፊት ራሱን እንዲችልልኝ ብቻ ነው የምፈልገው። ድጋፌ ብሎ ራሱን ብቻ ችሎ ይኖር ማለት ግን አያስኬድም። ቴዲ እውነቱን ነው። እንደዛ ባታስቢ እንኳን ስሙ ግን የሚያመለክተው ያን ነው። እኔ ድጋፌ ነው ያልኩት 9 ወር ሙሉ ሆዴን አንቀፍ ድጄ ሆድ ሲብሰኝ እሱን እያሰብ ያንን ክፉ ጊዜ ስላለፍኩት እንጂ ወደፊቱን አሰቤ አይደለም። እንደሱ ከሆነ ድጋፌ ነበር በይዋ። እኔ አንድ የመፍትሄ ሀሳብ አለኝ ላስታርቃችሁ። እሺ፣ እስማማለሁ። አንተ ሰስቴ፣ ለማንኛውም እንስማ። ጥሩ። ከዚህ ህፃን ላይ አንተ ተስፋህን አንሳ እኮ። አንቺ ደግሞ ከድጋፍሽ ላይ ተነሽ። ከዛ ለልጁ ስም እናውጣለት አይሻልም? ቹቹዬ፣ ደግሞ እኔ በቃ ድጋፌነ ብየዋለሁ፣ ድጋፌነ ነው ስሙ። እኔ ተስፋውን ብየዋለሁ፣ ተስፋውን ነው በቃ። ድጋፌነ ነው የሚሆነው ስሙ፣ ተስፋውን ነው የሚሆነው። አንተ ማን ነው ስም አውጪ ያደረገ? ሲጀመር በቃ ድጋፌነ ስሙ፣ የልጁ ድጋፌ ነው። ምንድን ነው የምትይው? ተስፋውን ነው በቃ። እኔ እናቱ እኮ ነኝ። ስም የማውጣት መብት አንዴ። አንተ ተስፋውን በለው፣ አንቺ ደግሞ ድጋፌ ነው በለው። አለቀ። ጭቅጭቅ አታብዙ እንዴ። ኧረ እባክሽ፣ ህፃኑ ታፍኖ ይሞት ነገሩ። አንቺ ምን ታደርጊ? ወልደሽ አላየሽ? ወይኔ ልጄ። ቴዲ አያደ እኮ ነግሬያት ነበር እኮ ቹቹ፣ ብቻውን ትተሽው አትውጪ፣ ይታፈናል ልጁ ብያት ነበር። አትሰማም? እሱን ተው ቴዲ። እንዴት እንደሮጠች አያት እና አንተ እኮ ከመቀመጫ ህል ተንቀሳቀስክ። እስቲ ማርገዝ፣ መውለዱ፣ ሌላውን ነገር ሁሉ ተው። ለዚች ለአሁኗ ሩጫዋ ስትል እንኳን የስም ማውጣት መብት እንኳን ልትሰጣት አይገባም። ይሄ ቹቹ ደግሞ በአንድ የዘለሽ የጾታ ጉዳይ ታደርጊዋለሽ። ፍትሐዊነት ነው ይህ። ስለ ጾታ አይደለም የእኔ ወንድ፣ ፍትህ። ለማንኛውም እኔ አፍትጋው። የተስፋሁን ድጋፊ ነህ አንተ? ተስፋሁን ቴዎድሮስ አያስቅም። ቹቻ ቹቻ፣ የራሳችን የግላችን። አንቺ የቆቅ መረቅ፣ የሰው ማኛ፣ የሰው ወንጭፍ። ስማም ቹቹዬ፣ እንዴት እንዳማረብሽ! ሞናሊዛ እንኳን ትቀናብሻለች። የምር ቆንጆ ቆንጆ። እነዚህ ናቸው ከሎ። ተረጋጉ እስኪ አንተ፣ ረጋ በላቦ። አዋክብንሻለች ቹቹዬ። ቹቹዬ ዛሬ ቆንጆ ቀሽት ንሻል። አቦ ስማኝ፣ ስንት ነው የፈልጋችሁ? ወይኔ ቹቹዬ፣ አንቺ አራዳ ልጅ፣ በቃ ትናለሽ አራዳ ልጅ። አንተ ስንት ነው ተናገር። 3000 ብቻ ነው። 3000 ምን አለ አንተ? የኔ ገንዘብ የጦጣ ፍራንክ መሰለ እንዴ? ሄድ ከዚህ ቹቺ። እንትን እኮ ባህላችንን እኮ ለማስቀጠል እኮ ቹቺ የቀፈላውን አይደል? ኧረ አይደለም፣ ለቁም ነገር ነው የፈለግነው። ለቁም ነገር ቹቺ? ምን አይነት ቁም ነገር? ለአስቴር እኮ እንኳን ደስ አለሽ ብለን የአራስ ስጦታ እኮ ኬክ እንላት እኮ። የአራስ ስጦታ ታዲያስ? እንደው ቹቺ ግን አንቺ ባትኖር የሚፈጠረውን አስበሽዋል? ምን ይፈጠር ነበር? የአስቴር ልጅ ድጋሜ ነህ ታደስ እንዴ? የአራስ ጥሪ የሚለውን ሲወርድ ሲዋረድ የመጣ ባህላችንን የአራስ ስጦታ ባቃተረከብ ነበር። አንቺ ባትኖሪ፣ አንቺ ባታስተካኪ ኖረ እኮ ምን ታካብዳለን? ስጦታ ጥሪ ያው መስጠት ነው። ምን ትንትላለ? በቃ ቹቺ፣ በቃ እነሱ እንትን የሆነ መላበኝ። ቹቺ፣ በቃ የሆነ ነገር ዝም ብለሽ አስበ። ቹቺ፣ ስንት ነው የምትፈልጉት? 3000 በቃ 3000 አንቺ ከጨማመርሽበት አላለ። በማን ይግባላችሁ? ያው በእግሩ ማስገቢ ያው በእኔ ይግባ። እሺ 3000 እኔ ታክሲውን እችላችኋለሁ። 3500 እሺ። በቃ ይኸው
እኔ የታክሲውን እችላለሁ ነው ያልኩት። 3000 እያንዳንድሽ አንዳንድሽ ብር ትከፍያለሽ። ብድር ችግር የለውም። እሺ ወረቀት ካለሽ ወይ ለምን አንፈርም? አንፈርም ካልፈረም ከመለቀ መስሏል። አረ ችግር የለም ቺቺ፣ ችግር የለም። ያው የዳስ ረዛም ሊኖር ይችላል። ምን ይታወቃል መስሏል። ዓለም ባንክም እሱን ትቷል። እሺ እሺ። አካውንት በማን ነው ያላችሁት? በብሩ ማስገቢ ችግር የለም። አ ንገራታ። እሺ አዎ ወደ ማስገቢ። አ እንትና ደሞ አከለ ብታረጊባት እቺ ያጠምን ያጠምንባት ነው እንደው ቢሆን ይሻላል። ወይ ያርጉልኝ ብቻ ነው እንደምታውቅ አልከፍልም። ችግር አትክፍል። አትክፍል ማለት እንዴ? ለምንም ከፍዩ አንቺስ ማን አለሽ? አትክፍል። ዝም አትል እኮ እና ገለግላለ። ችግር የለም ስንል ከልባችን እና መሰግናለን። አማን ቻዲያ ፎን አርጋታ ማክስ ተመለሽ ነው። እሺ አራምሽ አብሽ ወጣ ይተካብል። አይዞሽ ደው ይለካ። እሺ አሰር መጪ ፏር በቃ ፏ ብላ ነው ብትጠብቅሽ። አፍትሮ አፍትሮ ምን ነው ቀረ? ቶሎ በላ። ምን እናርክሽው? በቃ እናንተ መላ መላ በሉት። እኔ ኬኩን ገዝቼ ልምጣ። አፍትሮ እሺ ቶሎ ገዝተና። እሺ ሩጥ እንዴ። ቆይ ስማ፣ በዛ በኩል ያኛው መስተወጣ ነው። ምን ከመሄድ በፊት ቆይ፣ ምንድን ነው አሁን የምናደርገው? ምንም ኬኩ ላይ የሆነ ነገር ማጻፍ ያለበት እኮ እንትን ነው። እና በቃ እንኳን ማርያም ማረችሽ። በቃ አለቀ። ምንድን ነው አራራቀው? ቆይ እንደሰር አይደለም እንዴ? ስሙን ማን ነበር ያለችው? የህፃኑ ስም ድጋፌ። ድጋፌ ነው። አስማ፣ በዚህ ዘመን ድጋፌ ነው። ድጋፌ ነው። ሮቤል ብራም ባለበት። በቃ ችግር የለውም። እንዴ እናርገዋ። ድጋፌ ነህ። እንደ ስም ለሀገር፣ ለወገን፣ ለቤተሰብ ድጋፌ አድርግ ብንሉስ? ትንሽ አላጠረ? አዎ በጣም ትንሽ አጠረ። እንዲህ ላርጎ በቃ ድጋፌ ነህ። ተምረህ አድገህ ለቁም ነገር በቅተህ ከሀገር ወጥተህ አንተ ወልደህ ለምን ቁጭ ብለህ ደብዳቤ ለምን አጽፍልህ? ግድግዳ አይደለም ኬክ ነው የምንሰጣት። እሺ በቃ ለማንኛውም መጣሁ። በቃ ቆይ ቆይ እንዴ ቆይ እንዴ ያባቱስ ያሳየኝ ነው አይደል? ማን እንዴ? ኧረ በእናታችሁ እንዴ ባልተረጋገጠ ነገር እንዴት ነው ፀሐዬ ነው የምትሉት? ማን ተረጋገጣለ? ተረጋግጧል ያለ ያለ ሰው አለ? አይ ፀሐዬ ነው ታዲያ ታባው ታምጥቶ ነው እሱ ልጅ የሚያስወጣ። ስማ አለ ቺኳ ደግሞ ሰዓት ናት የኔ አባት። ይለ መቼም አይኗ እያየ ዝም ብላ አጉል ነገር ላይ አትወድቅም። ጩጮ ደግሞ ለማደግ ምን ያስፈልጓል? ገንዘብ ገንዘብ ደግሞ ማ ያለው ማን ጋር ነው? ፀሐዬ ጋር ነው። ማና ታዲያ እንዴ? አረ ተው እንዴ ባልተረጋገጠ ነገር ቴዲ ይኸውልህ፣ እንኳን አይደለም አባት ሊሆን ጫላ የሚበጥስለት አባት ራሱ ይፈልጋል። አረ ባካችሁ። አረ ቴዲ ተውባና ወይ ቴዲ ተስፋዬ ምን አለው? በቃ ይኸውልህ ገንዘብ ያለው ፀሐዬ ጋር ነው። በቃ ሊሆን የሚችለው የፀሐዬ። ስለዚህ እንደዛ ነው እኛ የምንገምተው፣ እንደዛ። ስለዚህ ድጋፌ ነህ ፀሐዬ ብላ ጽፍ። ህፃን ድጋፌ ነህ በቃ ብያ ጽፍ። ጋዜጠኛ ይመስል እዚህ ቅጽል ስም ትወዳለህ? ቆይ ስማ፣ ህፃን የሚለው ምን ያደርጋል? አዋቂ ሲወለድ አይተህ ታውቃለህ? በቃ ተው በቃ። ይለ ድጋፌ ነህ ፀሐዬ በቃ አለቀ። በቃ አንተ ማጽፈው ህፃን የሚለውን እንዳታስገባው። እንኳን ተወለድክ ድጋፌ ነህ ፀሐዬ። እንኳን ተወለድክ ድጋፌ ነህ ፀሐዬ። እንኳን ተወለድክ ሩጥ፣ ኃላፊነቱን ትወስዳለህ። ችግር የለም በቃ እኛ ጨርሰን እንጠብቃለን። አፍጥነው አፍጥነው። እትዬ ግን እንዴት እንደናፈቀች እኔስ ብትይ፣ ይሄን ቀን እንዴት ስናፍቀው እንደነበረ መቼም ፈጣሪ እንደ ህፃናት ፍጹም ውበትና ፍጹም ሰላም የፈጠረው ነገር የለም። በላ ደግሞ በፈጣሪ ስራ ግባ። ቁርጥ አንቺን የሚመስል ውብ ልጅ ስለሰጠሽኝ በእውነት በጣም አመሰግናለሁ አስቱ። እንዳንቺ ውብና ቆንጅዬ ልጅ ስለሰጠሽኝ አመሰግናለሁ። አፍቅርሻለሁ። ወንድ ልጅ አባቱን ግሮኖ ጠገቱ እንትል ነበር አያቴ። ግን ቴዲ ልጁ አንተን ስላልመሰለ አልደበረም? ማን ነው እኔን አይመስልም ያለው? ጾታው እኮ ቁርጥ ነው የሚመስል። ይደደዛ ምን ነው ወንድ ነኝ ያልክ አይደለሁም? ለነገሩ ችግር የለውም። በየሁለት አመቱ እየደጋገምን ወንድነታችን እናስመሰክራለን። ልጅ ቢራ መሰለ እንዴ የምትደጋገመው? ይልቅ እትዬ ንፍቅ ብላኛለች። የሆነ እስክትመጣ የጊዜ መቀስ ቢኖር ገዝቼ ቆርጬ ባሳጥረው ደስ ይለኛል። ከዛሬ እስከ ነገ ጠዋት ያለውን ቆርጬ አጋጥመዋለሁ እያልሽ ነው?
ግን ቆይ እኔ ሳልናፈኩሽ ማን ነው? ማን? አስቱዬ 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 እንኳን አደረሰሽ። እንኳን ደስ አለሽ። እንኳን አብሮ ደስ አለ። ግቡ። እንኳን ማርያም ማረች። ሸረቁም ነገረኛ መሆን ዴዳ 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 ምርጥ ነው፣ ምርጥ ነው፣ ምርጥ ነው፣ ምርጥ ነው። ቁም ነገረኛ ማኗ እናመሰግናለን፣ እናመሰግናለን። እቺ አይደለ እንዲ ያላችሁ ቴዳችን? እንዴት ነው? እንዴት ነው? አራራራ አይሆንም፣ አይሆንም፣ በፍጹም አይሆንም። እናንተ ያመጣችሁትን ሳቀምሱማ ትሄዱ። በፍጹም በፍጹም። ኬኩን እንደ ዋናው ቆራሽ ምንድን ነው? ኬክ ያው የሚያበደ ኬክ ነው። ኬኩን አይደለም የጠየኳችሁ፣ ጽሑፉ ምንድን ነው? ድጋፌ ነህ ፀሐይ፣ እንኳን ተወለድክ። ምን ያስቃል? አንቺ ደግሞ የሚያስቅ ነገር አለ እዚህ ላይ? እስኪ ደግመሽ አንብቢው። አላይፈቅኩት ስሙ ሳይሆን ያሳገኝ የአባቱ ስም ፀሐይ። ከአባቱ ስም በቀር ሁሉም ልክ ነው። የአባቱ ስም ፀሐይ አይደለም? እዚህ ላይ እንኳን ተወለድክ ከሚለው ውጪ ምንም ትክክል የሆነ ነገር የለም። እንዲአንተ ተምር የለ እንዲ አስተካክሉ። ምንድነው ቅድም ሲጀመር ለልጁ ስም ድጋፌ ያላችሁ ማለት ስማናት ቹቹ ነች። የልጁ ስም ድጋፌ ነህ ነው ያለቻችሁ? እሺ ፀሐይ የልጁ አባት ነኝ አላችሁ? አረ እሱ አላለንም፣ እሱ አላለንም። እና ያ ተስፋዬ ነው? አረ እሱ አይደለም፣ እኛ ነን አባቱ ስም እኛ ነን ያወጣንለት። ያወጣንለት አይደለም እኮ አውጥተን እኮ አይደለም፣ ገምተን ነው። ያው መግምት አለ አይደል? መግምት እኛ ነን ያባቱ ስም። እንዴት ነው የአባቱ ስም ፀሐይ ነው ብላችሁ የገመታችሁት? እስቲ ንገሩ። እቺ ደግሞ ምን ያስቅሻል? ሂጂ። እንዲያውም ልጁ ብቻው ነው እንዴ? ቴዲ ቅድም ነገርኳ እንዴ፣ ልጆችን መላእክቶች ናቸው የሚጠብቋቸው ብዬ የለ። ሂጂ አብረሻቸው ጠብቂ፣ እነሱ አጋዥ አያስፈልጋቸውም። እሺ አሁንስ? ፀሐዬ ፀሐዬ ነው መልሱልኝ እንጂ ፀሐዬ ፀሐዬ ነው። እሺ ቴዲስ ቴዲ አይደለም? እና ቴዲ ምን መሰለህ፣ በቃ እውነት ልንገር፣ አይ እንዲህ ነው በቃ ያው አንተ ያው ጨላ የለም ሽስታ በሚል ግምት ነው። ፀሐዬ ደግሞ ያው አለው ነው ደግሞ ያሁን ሲችኮች ደግሞ ታውቃለህ አይደለ? ለጭጫቸው ደግሞ ገንዘብ ካለው ጋር የሚጠበቁት በሚል ቀለል አድርገን ግምት እንጂ ሌላ ነገር አይደለም። ሌላ ነገር አስበህ ደግሞ ተስፊሽ ደግሞ ያው ከአንተ ቢሻልም ያው ችስታ መምህር ነው አይደለ? ግልጽ እኮ ነው እኮ። ስለዚህ ፀሐዬ የልጁ አባት ነው አይደል? ባለብሩ ባለጩባው አይደለ? ቆይ እናንተስ ድሀ አይደላችሁ? ድሀ አይደለም? የድሀ ድሀ አይደላችሁ? እና ታዲያ ስንት ጊዜ ሙሉ በተስፋ የጠበቃችሁት የአባትነት ክብር እንደዚህ በአንዴ ሲዋረድ ስታዩ አይሰማችሁ? የምር አንቺ ነሽ አባቱ እኮ? እያ አይደለሁም። እሺ የልጅ አባት ነኝ። እዚህ አንቺ ምናምን እያልክ አታዋርስ። ዋው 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 ዋው! ደስ ይላል። ያበደ ነው። ያረ ደስ ይላል። እዚህ አይነትማ እኛ ተስፋለን ማለት እኛ ምዘግተን እንሰራለን። በቃ ይመችሽ ብራዘር። አንድ እንቅ ነው። ተመለሱ፣ ተመለሱ። ጉጀል ያው ካልክ ምን እንቀመጣለን? እንዴ ያው እንቀመጣለን። ቴዲ በገንፎ እኮ ዘጭ ይችላል። ኬኩን ሳትበሉ ወዴትም ንቅንቅ የለ። ተናገርኩኝ።
እንኳን ተወለድክ ሚለውን እኛም በሉ። ፀሐይ የሚለውን እናንተ ትበሉታላችሁ። ድጋፌን የሚለው አንዳችም ሳይቆራረስ ለዛች ካዲ ይቀመጥላታል። አረ ንቄሴ ይደረን ማላማሪ እንዴ ቢላ ያረጋግጥ ቢላ ያረጋግጥ እንዴ ወጣ አይ እንትን ከመፈልኩ ሳህነም ያስ ያሹካ ሹካ አብል እንበላለን። በቃ አረ በጃችን አረ በጃችን ካሌለም ችግር የለው በጂ ቢሆን እንበላለን። እንደምን አላችሁ? ቴድ ደህና ነው? ቲ አንተ ልጅ መጣል አይደል? እንዴ ደግሞ ምንድነው እንዴ የሚያስተክዝ? ቹቹ ነይ ፈልግሻለሁ። ፈልግሻለሁ ነይ። ደህና ነህ ቴዲ? ውይ ኬክ ድጋፌ ነህ። እነ ፈዋድ መጣ። ቢ ሹካ ቴዲ ሰላም ነው? ካዲ ነሽ? ካዲ ምን ሰምተሻል? ካዲ ነሽ? ምን አልታወራው? ስለ ክህደት ነው ማውራው። ስንት አመት ሙሉ ያጠራቀምኩትን ተስፋ ልጄ ላይ ሰይሜ ተስፋ ሆን ብለው አንቺ ከስጋና ከደምሽ ልቅ ለጾታሽ ወግነሽ የኔን ተስፋ ከልጄ ላይ ፍቀሽ ያስቴርን ድጋፍ ደግፈሽ ይሄው ልጁን ድጋፌ ነህ ብለሽ የክህደት ኬክሽን አስቆረሽ አይደል? ይሄው የክህደት ኬክሽን ቢዩ ቢዩ ቴዲ ካዲ ካዲ ነሽ ቴዲ። እንዴ ነው ይሄን ላደርግ አልችልም። ምን ሆነሃል? ያ ተስፋዬ ወዶ አይደለም ካዲ የሚለው ካዲ ነሽ። Thank you.